ሰላም የዩቲዩብ ቤተሰቦቼ እንደምሰነበታችሁ ዳዊት ነኝ ከእናንተ ጋር ዛሬ ደግሞ ሌላ አይነት የምግብ አሰራር ይዤላችሁ መጥቻለሁ ፍላወርለስ ቢን ማፈን አብረን እንስራው ሬድ ቢንስ ቤኪንግ ፓውደር ቤኪንግ ሶዳ ጨው ፒነት በተር አጃ ማር ሙዝ ቾኮሌት አሁን እንግዲህ የምንሰራው በብሌንደር ነው ይሄኛው ቢንሱን ጨምራለን ቤኪንግ ሶዳ ቤኪንግ ፓውደር ጨው ባናና አንዴ መጀመሪያ ልክ እንዲመቸን የሚቀጥለው አጃውን ጨምራለን ቀጥሎ ፒነት በተር ፒነት በተር ናቹራል ብትገዙ ጥሩ ነው ናቹራል ማለት ምንም ያልተቀላቀለው ጀስት እንትኑ ብቻ የተፈጨ ማር ይሄ እንቁላልና ምናምን የለውም ዳይሪ ፕሮዳክት የለም እንግዲህ ጤናማ ነው ዙሪያ ጠረግ one more time አሁን ደረሰ ማለት ነው ይኸውላችሁ እንደሚታየው አሁን ይሄን እናወጣና በማፈን መጋገሪያ እሱ ውስጥ እንጨምራለን እንግዲህ መጋገሪያችን ይዤ መጥቻለሁ የኔ መጋገሪያ ትንሽ ትልቅ ነው ለዚህ ሁሉም ይሆን የለኝም ለስድስቷ ብቻ ናት እና አሁን እዚህ አሳያችኋለሁ ስድስቷ ነው እንደዚህ አከፋፈን አሁን ለስድስቷ አከፋፍለን እናስገባለን ኦኬ ወላችሁ አሁን ይሄን 350 ዲግሪ ከ15 ደቂቃ እስከ 20 ደቂቃ ግን ቼክ እናደርጋለን በ15 ደቂቃ ላይ ቼክ እናደርጋለን አሁን ሲደርስ አንተ ያሳያችኋለሁ ኦኬ አሁን እቺ ቾኮሌቷን እዚህ ጋር ጠብ እናደርጋታለን ከላይ እንደዚህ እናደርጋታለን ስትወጣ ነገር ይሁን ፍሌቨር ትሰጣታለች እንግዲህ ይኸውላችሁ የፍላወርለስ ማፈን ቢን ማፈን ይሄን ይመስላል
አይ ሆፕ እንደምትወዱት ተስፋ አደርጋለሁ። ሞክሩት። እንግዲህ ስላያችሁኝ አመሰግናለሁ። ሰብስክራይብ ማድረጉን አትርሱ። እግዚአብሔር ይስጥልኝ። ደህና ቆዩ።